ይህ የቤተ ክርስቲያናችን የተዋህዶ ድምፅ ነው። ውድ ተመልካቾቻችን፣ የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በሊቀት ጉሃን መምህር ገብረ መስቀል ኃይለ መስቀል እየተዘጋጀ በናሁ ቴሌቪዥን በየሳምንቱ እሁድ ማታ ከ3 ሰዓት እስከ 3 ሰዓት ከ30 እንዲሁም በድጋሚ ሰኞ ጠዋት ከ12 ሰዓት እስከ 12 ሰዓት ከ30 አውደ ስብከት የተሰኘው መርሃ ግብር ይቀርባል። ለህይወቱ እንዲጠቀሙበት በታላቅ አክብሮት ተጋብዘዋል። ተከታተሉን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ከረማችሁ? እንኳን ለቅዱስ ገብርኤል በዓል በሰላም አደረሳችሁ። በብዙ ምስክሮች ፊት በመታመን የዘላለም ሕይወትን ያዝ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ የምናገኘው ኃይለ ቃል ነው። ዛሬ ሕፃኑ ቅዱስ ቂርቆስ፣ ቅድስት እየሉጣ የሚታሰቡበት የቅዱስ ገብርኤል አዳኝነት የሚገለጽበት ስለሆነ ለዚህ በዓል እንኳን በሰላም አደረሳችሁ። በድጋሚ እግዚአብሔር የተመሰገነ ይሁን። እንግዲህ ቅዱሳን ሰማዕታት በብዙ ምስክሮች ፊት ታማኞች ናቸው። ልበ አምላክ ዳዊት እንደተናገረው ነፍሴ ምስክሮችን እጅግ ወደደቻቸው ይላል። በእግዚአብሔር ዘንድ የተወደዱ በብዙ ሰዎች ፊት የታመኑ የዘላለም ሕይወትን የያዙ ብዙ ቅዱሳን ምስክሮች አሉ። በሃይማኖታቸው የጸኑ ለእግዚአብሔር መንግሥት የበቁ ታላላቅ በእምነት የታመኑ ሰዎች ስላሉ ይህንን ታምነህ ያዝ ይላል። ዛሬ በእምነት ያልጸናን ሰዎች ችግሩ እየበዛ ነው። ስለ እምነታችን መጉደል ብዛታችን ጥሩ ነው፣ መሰብሰባችን ጥሩ ነው፣ መውጣታችን ጥሩ ነው፣ ግን ታማኝነታችን እንዴት ነው ነው? ስለዚህ በብዙ ምስክሮች ፊት በመታመን የዘላለም ሕይወትን ማግኘት ምስክርነት፣ ሁለት አይነት ምስክርነት አለ። አንዱ በውሸት አቡሃለ ሐሰት፣ የሐሰተኞች አባት ዲያብሎስ ነው ይላል። ሐሰተኛ ምስክሮች ብዙ አሉ። በገንዘብ ተገዝተው በሐሰት የሚመሰክሩ አሉ። እንዲያው ሁልጊዜ ደግሞ ጠባይ ሆኖባቸው ካልዋሹ የማይኖሩ ሰዎች አሉ። የተፈጥሮ ዝም ብሎ ዲያብሎስ የሚያሸዋቸው ሰዎች አሉ። የሚምሉ የሚገዘቱ እውነት አስመስለው የሚናገሩ ሐሰተኞች ምስክሮች አሉ። ደግሞ እውነተኛ ምስክሮች አሉ። ታዲያ ሕፃነ ቂርቆስ የሶስት ዓመቱ ሕፃን እኔ ክርስቲያን ነኝ ብሎ መሰከረ። ክብር ምስጋና ለመድኃኔዓለም ይሁን። እውነተኛ ምስክር በእምነት መቆም ነው። እስቲ ተመልከቱ፣ ትልልቆች በወጣትነት በጉልምስና ዕድሜ በእርጅና ዕድሜ በአረጋዊነት ያሉ እሳቱን ስለቱን መከራውን ሲፈሩ፣ ይህ ሕፃን ግን እኔ ክርስቲያን ነኝ አለ። ክብር ምስጋና ለመድኃኔዓለም። ምስክርነት ይሄን እውነት ነው። እኛስ ምንድን ነን? እስቲ ንገሩኝ። እኔ የኢትዮጵያ ኦርቶዶክስ ተዋህዶ ልጅ ነኝ በሉ እስቲ ሁላችሁም እባካችሁ። ክብር ምስጋና ለመድኃኔዓለም ይሁን። አዎ ሃይማኖታችን ያሳፍራል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ልጆች በእሳት የተፈተኑ ናቸው። እሳትን አልፈውታል። ሁልጊዜ በየዘመኑ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ ያልተለኮሰ እሳት የለም። ያልተወረወረ ድንጋይ የለም። ያልተነሳ ሰይፍ የለም። ሁሉንም አሸንፈን
ጫፉ ሲሉን በስተን እንገኛለን። ክብር ምስጋና ለመድኃኒዓለም። ሞቱ ጠፉ በቃ አለቁ ሲሉን እነሆ እየጨመርን እንመጣለን። ክብር ምስጋና ለመድኃኒዓለም ይሁን። ሁልጊዜም ነው ወገኔ፣ እኛ በእግዚአብሔር ዘንድ ታማኝ መሆን ያስፈልገናል ማለት ነው። ለዚህ ነው ያ የኢትዮጵያ ኦርቶዶክስ ተዋህዶ ልጅ ትንሹ ሕፃን ቂርቆስ እኔ ክርስቲያን ነኝ፣ እኔ አማኝ ነኝ፣ እኔ የድንግል ማርያምን ልጅ ኢየሱስ ክርስቶስን አምኛለሁ አለ። ክብር ምስጋና ለመድኃኒዓለም። እሱን እየዋጋሃለሁ ነው ያለው። ታዲያ ጠላትን ሁሉ ያሳፈረ ነው። ልጄ ስትሆን አባት ሆንከኝ፣ የነፍሴ መዳኛ፣ ከእሳት የምወጣብህ ልጄ አባት ሆንከኝ ብላ እናቱ እስክታደንቀው ድረስ ምስክርነቱን ሰጥቷል። ክብር ምስጋና ለመድኃኒዓለም ይሁን። ምክንያቱም አንዳንድ ጊዜ እሳት ያስፈራል። አንዳንድ ጊዜ መከራ ያስፈራል። አንዳንድ ጊዜ አዎ የምንለውን ያሳጣናልና ቅድስት ኢየሉጣ የእሳቱን ነበልባል አይታ ልቧ መፍራት ሲጀምር፣ መጨነቅ ስትጀምር፣ አዎ ትንሹ ሕፃን ልጇ ቂርቆስ ግን ወደ ላይ ዓይኖቹን አነሳና እግዚአብሔር ሆይ ግንዱን አቃጥለህ ቅርንጫፉን ልታለመልመው ትፈልጋለህን? አለ። የእናቴን ልብ አጽናልኝ ብሎ ለመነ። ክብር ምስጋና ለመድኃኒዓለም ይሁን። ልባችንን እግዚአብሔር ያጽናልን። እግዚአብሔር ልባችንን ሲያጸናው ነው። ስለዚህ ያንን ምድራዊውን እሳት እንድታሸንፍ የእሱን ጸሎት እግዚአብሔር ሰማ። እግዚአብሔር ጸሎቴን ሰማኝ አለ ልበ አምላክ ዳዊት። ክብር ምስጋና ለመድኃኒዓለም ይሁን። የቂርቆስ ጸሎት ወዲያውኑ አዎ። ስለዚህ ነው ቅዱስ ጳውሎስ በመልካም መታመን መልካሙን ገድል ተጋደላል። መልካሙን ገድል አረቄ ጠጥቶ መታገል አይደለም፣ ጠጅ ጠጥቶ መታገል አይደለም፣ በስካር በዘፈን በዳንስ መታገል አይደለም። መልካሙን በመልካም መታመን የተጠራህለትን የተመረጥክለትን ያንን እግዚአብሔርን ለማገልገል ብዙ ወጣቶች በዚህ ዙሪያ አላችሁ። እግዚአብሔር አምላክ እድሜ እንዲሰጣችሁ እድሜያችሁ በምድር ላይ እንዲረዝም መልካሙን ዘመን እንድታዩ ከእግዚአብሔር ጋር ተገናኙ። በእግዚአብሔር ዘንድ የታመናችሁ ሁኑ። ዓለም የሚያመጣው ነገር እድሜ ያሳጥራል። ዓለም የሚያመጣው ነገር ሀብት ንብረት ያሳጣል። ዓለም የሚያመጣው ነገር ደም ያፈሳል። ዓለም የሚያመጣው ነገር ከንቱ ነው። ስለዚህ ይህ የወጣትነት የጎልማሳነት እድሜያችሁ ፍሬ እንዲያፈራ በመልካም መታመን ኑሩ። እግዚአብሔር ይርዳችሁ። እግዚአብሔርን የሚፈሩ ሰዎች በሌሊትና በቀን አይፈሩም፣ ሁልጊዜ ጠባቂ አላቸው ማለት ነው። ይህንንም በመዝሙር 33 በቅንፍ 34 ቁጥር 7 ላይ ማንበብ ትችላላችሁ። እግዚአብሔርን በሚፈሩ ሰዎች ዙሪያ በሉ የእግዚአብሔር መላእክት ይሰፍራሉ ያድኗቸውማል ይላል። ለእግዚአብሔር ስንታዘዝ ራሳችንን ለእግዚአብሔር ስንሰጥ ገብርኤል ከኛ ጋር ይቆማል። ክብር ምስጋና ለመድኃኒዓለም ይሁን። አዎ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ ይህንን የምስራች ነግር ዘንድ እነሆ ወደ አንተ ተልኬ መጥቻለሁ አለ። የሉቃስ ወንጌል ምዕራፍ 1 ቁጥር 19 ስንመለከት እግዚአብሔርን ወደሚፈሩ እግዚአብሔርን ወደሚያገለግሉ ለእግዚአብሔር ወደ ተገዙ ሰዎች ቅዱስ ገብርኤል ፈጥኖ ይደርሳል። ወደ አናንያ፣ ወደ አዛርያ፣ ወደ አብደናጎም ፈጥኖ የደረሰው ቅዱስ ገብርኤል ነው። እነ ሚሳኤል ጋር የደረሰው ቅዱስ ገብርኤል ነው። እነ ሕፃነ ቂርቆስና ቅድስት ኢየሉጣ ጋር የደረሰው ቅዱስ ገብርኤል ነው። ያ ታላቁ ነቢይ ዳንኤል እነሆ እየበረረ ቅዱስ ገብርኤል ወደ እኔ መጣ አለ። ክብር ምስጋና ለመድኃኒዓለም። ይህን ሁሉ ይባርክ ዘንድ ዛሬ
ክንፎቹን ያርገበገበ እኔንና እናንተን ሊባርክ መጥቷል። ደስ ይበላችሁ። እግዚአብሔር ይዙ በመካከላችን አለ። ይሄ ሁሉ ሰው እግዚአብሔርን ፈርቶ ስለመጣ፣ ይሄ ሁሉ ሰው እግዚአብሔርን አስቦ ስለመጣ፣ እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ ያድኗቸውማል ይላል። አዎ ያድነናል፣ ከእሳቱ ከስለቱ። አዎ ያድነናል። ያ ሰባት እጥፍ የነደደው እሳት እነሆ ቅድስት ኢየሉጣና ቅዱስ ቂርቆስ ወደዚህ ወደ እሳት ጋን ውስጥ ሲጣሉ መልአኩ ቅዱስ ገብርኤል ደረሰና ውሃ አደረገው። ክብር ምስጋና። ዛሬ የምናከብረው ይሄንን ነው። ያ እሳት የጠፋበት ያ እሳት ምንም ሳይሰራ እናትና ልጅ እግዚአብሔርን እያመሰገኑ በእሳት ውስጥ የተመላለሱበት ድንቅ ተአምር የተሰራበት ነው የዛሬው በዓል። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። በዕብራውያን ምዕራፍ 11 ቁጥር 33 ላይ እንዲህ የሚል ላይ ቃል ተጽፏል። በእምነት መንግስታትን ድል ነሱ፣ ጽድቅንም አደረጉ፣ የተሰጣቸውንም የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትንም ኃይል አጠፉ አለ። ክብር ምስጋና ለመድኃኔዓለም ይሁን። አዎ እምነት እንዲህ ያደርጋል። የተራቡ የስድስት አንበሶችን አፍ የዘጋው የዳንኤል እምነት ነው። ክብር ምስጋና ለመድኃኔዓለም ይሁን። ወደ አንበሶቹ ጉድጓድ አዎ በእምነት ተጣለ፣ በእምነት ተጣለ። በእምነት አንበሶቹ ሊበሉት ቀርተው እግሩን እየላሱ ሰገዱለት። ክብር ምስጋና ለሱ ይሁን። ያ በሶስት ወጣቶች ላይ የነደደው እሳት በዚህ እናትና ልጅ ላይ የነደደውን እሳት መንግስትን ድል አደረጉ፣ ያንን የእሳት ኃይል አጠፉ። በምን አጠፉት? ንገሩኝ። በምን አጠፉት? በእምነት። እምነት ነው የሚሰራ ወገን። ዛሬ ኢትዮጵያውያን በእምነታቸው አሸንፈዋል። ደስ ይበላችሁ። እግዚአብሔር ይመስገን። በእምነታቸው ብዙ የሚወረወሩ ሚሳኤሎችን አባይን በመገደብ ሞልተውታል። ክብር ምስጋና ለመድኃኔዓለም ይሁን። ይሄው እኮ ነው እምነት፣ ይሄው ነው። አንድ ጥይት ሳይጮህ በቃ በእምነት መሙላት፣ በእምነት ማሸነፍ። ኢትዮጵያውያን ድሮም፣ ዛሬም፣ ትላንትም፣ ነገም፣ ተነጎዳም ቢሆን በእምነት አሸናፊዎች ናቸው። የእሳትን ኃይል ያጠፋሉ፣ የአንበሳን አፍ ይዘጋሉ፣ የፈለጉትንም ያገኛሉ፣ መንግስታትንም የዓለም ነገስታትንም ድል ያደርጋሉ። ክብር ምስጋና ለመድኃኔዓለም። ይሄ ተመስክሮላቸዋል። እግዚአብሔር ይመስገን። ታዲያ አንድ ነገር እንዳትረሱ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ እንዲህ ይላል፣ በዓለም ሳላችሁ መከራ አለባችሁ ይላል። በአጸደ ሥጋ ነው ያለን። በአጸደ ነፍስ ሄደን የጓጓንለትን የደከምንለትን የመሰከርንለትን ያንን አገራችንን አግኝተን መንግሥተ ሰማያትን ወርሰን ሌላኛውን አገር እስክንይዝ ድረስ በአጸደ ነፍስ እስክንወርስ ድረስ እነሆ አሁን በአጸደ ሥጋ ነው ያለን። በዓለም ሳላችሁ መከራ አለባችሁ አለ ጌታ ኢየሱስ ክርስቶስ ነው። ግን አይዟችሁ አለ። አንድ ሴት ምጥ በተያዘች ጊዜ ትጨነቃለች አለ። ወንድ ልጅ ስትወልድ ግን ደስ ይላታል፣ ምጧን ትረሰዋለች አለ። ክብር ምስጋና ለመድኃኔዓለም ይሁን። እውነት ነው፣ ምጧን ትረሰዋለች። እናንተም በመከራ ትሰደባላችሁ፣ ስለ ስሜም ትጠላላችሁ፣ ብዙ መከራ ይደርስባችኋል። ግን አይዟችሁ እኔ ከእናንተ ጋር ነኝ አለ የእኛ ጌታ የድንግል ማርያም ልጅ። ክብር ምስጋና ለሱ ይሁን። ግን አይዟችሁ እኔ ከእናንተ ጋር ነኝ። ታዲያ እግዚአብሔር ከእኛ ጋር ከሆነ አለ ቅዱስ ጳውሎስ ሮሜ ምዕራፍ 8 ቁጥር 34 ስንመለከት እግዚአብሔር ከእኛ ጋር ከሆነ አለ ማን ያስፈራናል? ሰይፍ ነው
ረሃብ ነው፣ ስደት ነው፣ መከራ ነው፣ መራቆት ነው፣ መቸገር ነው። ምን ማን ያስፈራናል? ማን ከክርስቶስ ፍቅር ይለየናል? ማን ይለየናል ወገኖች? ማንም አይለየንም። ክብር ምስጋና ለመድኃኔዓለም ይሁን። የማንንም አጉረምረም አትፍሩ ወገኖች። የማንንም ዛቻ፣ የማንንም ማጉረምረም በዚች ቤተ ክርስቲያን ላይ እጃቸውን ያነሱ ሁሉ አትፍሯቸው። ክብር ምስጋና ለመድኃኔዓለም ይሁን። እኛ ኃይል አለ። ቅዱስ ጳውሎስ እንዲህ ነው ያለው፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። በሉ እባካችሁ፣ ሁሉን እንችላለን። አንችልም? ማን ያስችለናል? እግዚአብሔር። እቺ ቤተ ክርስቲያን 24 ሰዓት እንደ መላእክት በምስጋና ትኖራለች። ምን ይሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወንጀሏ ምን ይሆን? ዛሬ ካህናት የሚታረዱባት፣ መነኮሳት የሚታረዱባት፣ ቤተ ክርስቲያን ድንጋይ የሚወረወርባት፣ ቤተ ክርስቲያንን ማቃጠል ምን ይሆን ወንጀሏ? መጸለይዋ፣ የድንግል ማርያምን ልጅ ኢየሱስ ክርስቶስን መጥራቷ፣ በስሜ ትጠላላችሁ የተባለው በማቴዎስ ወንጌል ምዕራፍ 24 የተጻፈው ይሄው አይደለም? ሌላ ምን አለ? የቤተ ክርስቲያን ራስ ክርስቶስ ነው። ክብር ምስጋና ለመድኃኔዓለም ይሁን። አዎ የሴት ራስ ወንድ ነው፣ የቤተ ክርስቲያን ራስ እግዚአብሔር ነው አለ። ክብር ምስጋና ለዚ። ታዲያ እግዚአብሔር የነገሰባት 24 ሰዓት ምስጋናው የሚፈስባት፣ ሰላም ለኩልክሙ ተብሎ የሚሰበክባት፣ ሰላም ለእናንተ ይሁን። በአንድ ቅዳሴ ላይ 42 ጊዜ ቡራኬ የሚሰጥባት ለኢትዮጵያ፣ ክብር ምስጋና ለሱ ይሁን። ይችው እኮ ቤተ ክርስቲያን ናቸው ወገኔ። በማዕጠንቱ የምትፈውስ፣ በጠበሏ የምትፈውስ፣ በወንጌሏ የምትፈውስ እችው ቤተ ክርስቲያን ናት ወገኔ። ኃጢአቱን ተናዞ ሸክሙን ጥሎ የሚሄድባት፣ የራበው የሚጠግብባት፣ የወደቀው የሚነሳባት፣ ተስፋ የቆረጠው ተስፋ የሚያገኝባት፣ ሳሊለነ ቅድስት ብሎ ጠግቦ የሚበላባት እችው ቤተ ክርስቲያን ናት። ክብር ምስጋና ለሱ ይሁን። ማን አለን ተስፋ ወገኔ? ማን አለን ተስፋ? ተስፋ እኮ ተስፋችን እኮ እግዚአብሔር ነው። እግዚአብሔር ጋሻህ ነው ይላል። እግዚአብሔር ተስፋህ ነው ይላል። እግዚአብሔር ጠባቂህ ነው ይላል። እግዚአብሔር አዳኝህ ነው ይላል። ታዲያ ምን አለን ወገኔ? ገንዘብ ያለው ሀብታም በገንዘቡ እንቅልፍ አያገኝም፣ በገንዘቡ እረፍት አያገኝም። ባለስልጣን በመሳሪያው በስልጣኑ ቢመካ እረፍት የለውም። በቤተ ክርስቲያን ግን እረፍት አለ፣ ሰላም አለ፣ ይቅርታ አለ፣ ምሕረት አለ፣ መታረቅ አለ፣ ወድቆ መነሳት አለ ወገኔ። እቺ ቤተ ክርስቲያን ሰላማችን ናት። ክብር ምስጋና ለመድኃኔዓለም ይሁን። ወገብረ ሰላም በመስቀሉ አለ። እነሆ በመስቀሉ ሰላምን አደረገ። ደሙ የፈሰሰበት፣ ስጋው የተቆረሰበት፣ መስቀሉ የቆመበት ይሄው ቤተ ክርስቲያን ነው። ክብር ምስጋና ለመዳን ከአራቱ ማዕዘን ሰላም የሚሰበክበት ያ የቀራንዮ በግ የታረደበት መስቀል እዚህ ቤተ ክርስቲያን ጉልላት ላይ በአራቱ ማዕዘን ታዩታላችሁ። እሱ ይመስገን። ክብር ምስጋና ለሱ ይሁን። እሱ የሰጠን ይሄው ነው። ስለዚህ እግዚአብሔርን ስንፈራ፣ እግዚአብሔርን ስንፈልግ፣ እግዚአብሔር ከኛ ጋር ሲሆን ልማታችን ይሰፋል፣ አገራችን ይለማል፣ ሰላም እናገኛለን፣ እረፍት እናገኛለን። ለምን? ጠባቂ መላእክት ታዞልናል። አንድ ብር ሳትከፍሉ መላእክት እኮ ሰውን ነው የሚጠብቁት። በመላእክት ያልተጠበቀ፣ በድንግል ማርያም ያልተማለደ፣ በመድኃኔዓለም ቸርነት ያልዳነ ማን ነው? እንዲህ ነበር ያላት ቅዱስ ገብርኤል፣ ማርያም ሆይ ጌታ ካንቺ ጋር ነውና ደስ ይበልሽ አላት። ክብር ምስጋና ለመድኃኔዓለም ይሁን። ሶስቱን ነገር ያዙ። የመጀመሪያው ጌታ ካንቺ ጋር ነው አላት። ታዲያ ጌታ ከእሷ ጋር ከሆነ ማን ይለየዋል? ዛሬ እንለየዋለን ብላችሁ የምደክሙ ብዙ አላችሁ። ሁለተኛው
ማርያም ሆይ በሉ። በእግዚአብሔር ፊት ባለሟልነትን አግኝተሻልና አትፍሪ አላት። ክብር ምስጋና ለመድኃኒዓለም ይሁን። አትፍሪ፣ ወገኖችሽን ሁሉ መንግሥተ ሰማያት ልታስገቢ ክብር ተሰጥቶሻል አላት። ቅዱስ ገብርኤል ነው የነገራት። ክብር ምስጋና ለሱ ይሁን። ታዲያ በመላእክት አንደበት የተመሰገነች፣ በሰው አንደበት የተመሰገነች፣ በእግዚአብሔር ዘንድ የተመረጠች ድንግል ማርያም ናት። ደስ ይበላችሁ። እግዚአብሔር ይመስገን። አዎ ከቅዱስ ገብርኤል ደግሞ በኋላ ቅድስት ኤልሳቤጥ እንዲህ አለች፣ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ በሉ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በሆዴ ዘሏልና አለች። ክብር ምስጋና ለመድኃኒዓለም። አቤት የማርያምን ድምፅ የሰማ ጆሮ ብዙ ነው። የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ያ የስድስት ወሩ ጽንስ ቅዱስ ዮሐንስ መጥምቅ በሆዷ ዘለለ። ደስ ይበላችሁ። እግዚአብሔር ይመስገን። የማርያምን ድምፅ ሰምቶ ነው። እነሆ በኤልሳቤጥ መንፈስ ቅዱስ ሞላባት አለ። ክብር ምስጋና ለመድኃኒዓለም። ሞላባት። የማርያም ድምፅ በጆሯችሁ ሲገባ መንፈስ ቅዱስ ይሞላል። ስጋዊ ፈቃድ፣ ስጋዊ ሐሳብ፣ ስጋዊ ምኞት ይወጣል። የእግዚአብሔር መንፈስ ይሞላል። ያን ጊዜ ትታከማለህ። ያን ጊዜ ትጽናናለህ። ያን ጊዜ ትድናለህ። ያን ጊዜ ትፈወሳለህ። የማበላህ፣ የማለብስህ፣ የማኖርህ እስከዚህ ድረስ ያደረስኩ እኔ እግዚአብሔር ነኝ ይላል። ክብር ምስጋና ለመድኃኒዓለም ይሁን። ለነገው ደግሞ እግዚአብሔር ያውቅ። ስለዚህ በመላእክት ለመጠበቅ በድንግል ማርያም አማላጅነት ለማመን በመድኃኒዓለም ቸርነት ለመዳን የመጣችሁ ክርስቲያኖች ከኃጢአት አምባጓሮ መውጣት ያስፈልጋል። አሁን የኃጢአት ፈቃድ፣ የሥጋ ምኞት፣ የሥጋ ሐሳብ፣ የሥጋ ሥራ የተገለጠ ነው አለ ቅዱስ ጳውሎስ። በሉ አሁን የሥጋ ሥራ ቁጠሩ እሺ። ወደ ገላትያ ሰዎች ምዕራፍ 5 ቁጥር 16 ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ አድመኝነት፣ ይህንን ያደረገ የእግዚአብሔርን መንግሥት አይወርስም ይላል። ከዚህ ነጻ ናችሁ። በምን እንድናለን? በንሳ። አዎ ሁላችሁም ይሄ በሐልዮ በገቢር የሚባል ነገር አለ። ሐልዮ የሚባለው በሐሳብ የሚሰራ በምኞት የሚሰራ ነው። ሐልዮን ብትዘሉ ደግሞ ገቢር አለ። ወይ በገቢር ወይ በሐልዮ ይሄንን ኃጢአት ያላደረገ ሰው የለምና ንስሐ መግባት ያስፈልጋል። ይህንን ዘመን የምናልፈው በንስሐ ብቻ ነው። መታጠብ ነው። ገላውን የታጠበ ሰውነቱ ይነጻል። ልብሱን ያጠበ ነጭ ልብስ ይለብሳል። ኃጢአቱን ደግሞ ተናዞ በንስሐ የታጠበ ሰው ያልፋል። ግደላችሁም ልብ በሉ። ይሄ የእግዚአብሔር ቁጣ ነው። በትንፋሽ በመጨባበጥ በመነካካት በሽታ ያመጣ እግዚአብሔር ነው። እኛ አገራችን የእመቤታችን የቃል ኪዳን አገር ስለሆነ እግዚአብሔር ምሮናል። ክብር ምስጋና ለመድኃኒዓለም። ይሄ ክፉ በሽታ ነው ወገኔ። ስለዚህ እግዚአብሔር አምላካችን ይህን ዘመን ክፉ ዘመን አልፋችሁ መልካም ዘመን እንድንደርስ ከፈለግ ሁሉም በንስሐ ይታጠብና እቺን መንገድ ይከተል ይላል ቅዱስ ጳውሎስ። እነዚህ ዘጠኝ ናቸው። ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው ይላል። ግን ሁለቱ አደገኞች ናቸው። ፍቅር አለ ወይ ነው።
የቅዱስ ጳውሎስ የሰላም መንገድ ሲጀምር ፍቅር ነው ያለው። ፍ ፍጹም ሁን፣ ቅ ቅዱሱን፣ እረ እርህሩህን ነው። ፍቅር ሲተረጎም ይሄ ነው። ፍቅር ሰላም። ፍቅር ካለ ሰላም አለ፣ ሰላም ካለ ፍቅር አለ። አሁን ፍቅር ከየት ይምጣ ወገኔ? መተማመኑ ከየት ይምጣ ወገኔ? እግዚአብሔር ፍቅሩን ያፈስልን። ሌላ የመጨረሻዋ ዘጠነኛዋ ንገሩኝ፣ ምንድን ያልኳችሁ ዘጠነኛዋ? ራስን መግዛት። አሁን ራሳችንን ብንገዛ ይሄ ሁሉ ቤት አይቃጠልም ነበር። ራሳችንን ብንገዛ አንጣላም ነበር። ራሳችንን ብንገዛ ሰላም በእኛ ላይ ነግሳለች። ክብር ምስጋና ለመድኃኔዓለም ይሁን። የኢትዮጵያን ሰላም አሳየን በሉት እባካችሁ። የኢትዮጵያን ሰላም አው እርስ በርስ ፍቅር፣ እርስ በርስ መዋደድ፣ እርስ በርስ አንድ መሆን የኢትዮጵያን ብልጽግና፣ የኢትዮጵያን እድገት፣ የኢትዮጵያን ሰላሟን፣ የኢትዮጵያን ትንሣኤዋን አሳየን በሉ። አሳየን አኑረን በሉ ባካችሁ። እግዚአብሔር ያኑረን። ላስተማረን፣ ለመከረን፣ ለገሰጸን፣ እስከዚችም ሰዓት ላደረሰን ለልዑል አምላካችን ክብር ምስጋና ይድረሰው። እንግዲህ አባታችን ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ትምህርቱን በሚገባ የዛሬውን ታሪክ የቅዱስ ቂርቆስን የቅድስት ኢየሉጣን በእነሱ ገድል ውስጥ በእነሱ መከራ ውስጥ ደግሞ በእነሱ ምስክርነት ውስጥ ደግሞ የታየውን የቅዱስ ገብርኤልን ተራዳይነት መቼም ቢሆን ያለ መላእክት ተራዳይነት ሰማዕት የሆነ ሰማዕት የለም። ያለ መላእክት ተራዳይነት ነቢይ የሆነ ነቢይ የለም። ያለ መላእክት ተራዳይነት ጻድቅ የሆነ ጻድቅ የለም። ያለ መላእክት ተራዳይነት ክርስቲያን የሆነ ክርስቲያን የለም። ለሁሉም ረዳት ተመድቦለታል። ይህንን ያደረገ ማን ነው? እግዚአብሔር። ለምንድን ነው ይህንን ያደረገልን? ድካማችንን ስለሚያውቅ። የዚችን ዓለም ፈተና፣ የዚችን ዓለም ጉዞ ብቻችንን መጨረስ እንደማንችል የፈጠረን ከምንም በላይ ልባችንን ኩላሊታችንን የሚያውቅ የሚመረምር እርሱ ስለሆነ ደጋፊዎችን አዘጋጀልን። ዛሬም በሰማዕትነት እግዚአብሔርን ያከበሩት በእሳት ውስጥ ስለ ስሙ ያለፉለት ቅዱስ ቂርቆስና ቅድስት ኢየሉጣ ገድላቸውን ጀምረው እስከሚፈጽሙ ድረስ ማን አብሯቸው ነበር? ቅዱስ ገብርኤል አብሯቸው ነበረ። እኔና እናንተም ከነኚህ ቅዱሳን ሰማዕታት ጋር የነበረውን ቅዱስ ገብርኤልን እኛንም ከመከራ አድነን እንደነሱ ታደገን። ከምንም በላይ አሁን ያለንበት ሁኔታ መልካም የሚባል አይደለምና በሽታውም ቢሆን ሰላሙም ቢሆን መግባባቱም ቢሆን አንድነቱም ቢሆን የቀዘቀዘበት ኃይላችን የደከመበት ጊዜ ስለሆነ እነሱን እንዳዳንካቸው እኛንም አድነን እያለች ቤተ ክርስቲያን በልጆቿ በሊቃውንቱ በልጆቿ በካህናቱ በልጆቿ በዲያቆናቱ በልጆቿ በመዘምራኑ አማካኝነት የእግዚአብሔርን ማዳን የእግዚአብሔርን ትድግና የመላእክትን ጥበቃ የቅዱሳኑን ሰማዕታት ረድኤትና በረከት ምልጃና ጸሎት ስትማጸን አድራ እስከዚህ ቆይታለች። እስከዚህ ያደረሰን አምላክ ክብር ምስጋና ይግባው። አዎ እንግዲህ እኔ በአጠቃላይ ለዚህ በዓል እንደ ቆማችሁ መልአከ እግዚአብሔር ይቁምላችሁ፣ እጃችሁን ለእግዚአብሔር እንደዘረጋችሁ በእደ መልአኩ ይጠብቃችሁ እግዚአብሔር። አሁን ከዚህ በመሀያ ሰዓቱም ሄዷል። የታላቁ አባታችን መልአከ ብስራት አባ ኤፍሬም ገዳም የኮልፌ ደብረ ብርሃን ቅዱስ ሥላሴ አጭር ጸሎት ብቻ እንዲሰጡን በታላቅ ትህትናና በፍጹም አክብሮት እጋብዛለሁ። ከመልአኩ ከቅዱስ ገብርኤል ከቅዱስ ቂርቆስ ከእናቱ ከቅድስት ኢየሉጣ እግዚአብሔር በረዴታቸውም በረከታቸውን ያደልልን አባታችን ብለን በጸሎት እንለምነው። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14